ብዙ ደቂቃ አስቆየችን፣ ግን አሳያችኋለሁ ምን እንደማረጋት ዛሬ። እንዲህ አዛ ነው ማረጋት። እግዜ አሮጊት ምንድን ነው የሚያስረፍድሽ? እና ቆይ አላረፈድኩም፣ ዝም በይ ቆይ። በፍቅር አለም ካንቺ ጋራ ስቀርብሽ ደስታ ልጋራ። ሰላም ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ነው ያለው እግዚአብሔር ይመስገን። ቆይ ይህ ነገር አይወልቅም። ሰላም ወረደ። አሁን ለሁለተኛ ይን ይሁን እና እኔ ያለው ዛሬ ፈታ ብለን ይመጣል። ያው እናቴ ደህና ነች፣ ምንም አትልም። እሺ አታስቡ። ብዙ ሰው ቴክስ ቦስ በሁሉም ነገር እየደወላችሁ በቃ ላይቭም ስገባ እኔ እንጃ። በእናታችሁ የእናንተ እንትን ፍቅር ይለያል እና በጣም አመሰግናለሁ። ቤተሰቦቻችሁ ምንም አይንካባችሁ እግዚአብሔርን። አሁን ደህና ናት። እሺ አጨናቀው። አሁን ሁሉም ነገር ሰላም ነው። ትንሽ ስብራ ስለሆነ ጊዜ ይፈልጋል እንጂ እንደ መጀመሪያው ሰዓት አይደለም። ለውጦች አሉት ምናምን ነገር እና ጾም ሲፈታ የመጠገና እንትኑም ሀይ ይሆናል እና አታስቡ። ሺ ቤተሰቦቼ ደግሞ ለሰጣችሁኝ ሰፖርት ሁላችሁም አይደለም በእንትን ኢንስታግራም እንኳን ፎቶ ፖስት ሳደርግ ሁላችሁም ነው ኮሜንት ላይ እየገባችሁ እናት ደህና ናት ወይ ፈጣሪ ማረልህ ምናምን ያላችሁኝ እና በጣም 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 አመሰግናለሁ ሁላችሁንም። የምር ክበሩልኝ እና ልላችሁ የምፈልገው ነገር እናታችሁ ቤተሰባችሁ በህይወት ካለ ተንከባከቡት ብቻ ነው። ማለት የሆነ ነገር ተፈጥሮ እንዲ በቃ ይገባችኋል። መቼም ማለት ስለማልፈልግ ነው። የሆነ ነገር ተፈጥሮ እንዲቆጫችሁ እንዲጸጸታችሁ አታድርጉ። ጊዜ ስጡ። በቃ ማለት ጊዜ ስጡ። አብሶ ከሀገር ውጭ ያላችሁ ያው ቤተሰብ ለመለወጥ ነው ሄዳችሁት፣ እናትን ለመለወጥ ራሳችሁም ለመለወጥ እስከሆነ ድረስ አሁን እዛ ይሆናል። ታይም ካላችሁ በቃ ደውላችሁ እንዴት ነው ሰላም ነው ወይ ብላችሁ ቼክ አድርጓቸው። እሺ ይከፋችኋል ምናምን ነገር እና ለሁሉም ነገር እኔ በጣም በጣም ከልብ አመሰግናለሁ። ከዚህ በፊትም ተናግሬያለሁ፣ እናንተ ለእኛ ያላችሁን ቦታ ከልብ አውቃለሁ። ሲጀመር እና ኑሩልን፣ ሁላችሁንም በጣም ወዳችኋለሁ። ፋሚሊዎቼ፣ ቤተሰቦቼ በጣም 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 አመሰግናለሁ። አኩርታችሁኛል። ማታ ላይቭ ላይ የተፈጠረውን ታውቃላችሁና ጌም አለ ብዬ ተናግሬ ነበረ። ጌሙን በሚገርም ሁኔታ አሸንፈና፣ ምክንያቱም የእናንተ የቤተሰቦቼ ነው። ሁላችሁም እግዚአብሔርን ሁላችሁም ማታ ላይቭ ላይ የተሳተፋችሁም ያልተሳተፋችሁም ስለማይመቻችሁ ሊሆን ይችላል። በጣም አመሰግናለሁ። በጣም ክበሩልኝ። ያው ውድድር ማሸነፍ መሸነፍ ያለ ነው። ወንድሜ ኤላ በርታቤ ብቻ አመሰግናለሁ። ቤተሰቦቼ ለሁሉም ነገር ክበሩልኝ። በጣም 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 ወዳችኋለሁ። ትለያላችሁ ብሎ በምክንያት ነው። በጣም ትልቅ ክብር አለ ለእናንተ። አመሰግናለሁ። ዛሬ ደግሞ የመጣሁት ሀይሚን አላገኘኋትም እና ደውዬ ምንም ከሌለባት ሴት ስለሆነ ትንሽ ቤቱ ስራ ሊበዛባት ይችላል እና ደውዬ ምንም ከሌለባት አገኛታለሁኝ ተስፋ አደርጋለሁ። ሳትነግረኝም ነው የመጣችሁ ምናምን እና ደግሞ የሀሳን ቪዲዮ ላይ ጨቅጫቃና ምናምን ስታይችሻሉ ሀይሚ ዛሬ አሳይሻለሁ። እሺ ጨቅጫቃነቴን እንዲህ አጨለልሻለሁ። ጭልልልልልል ነው ማደርግሽ። አልፋታሽ እንደውም ጨቅጫቃ ማተብዬ ያም ሀሰንም ተባብራል። አንተንም አሳያለሁ እና ቤተሰቦቼ ሀይሚ ስራ ከሌለባት ምናምን ደውዬ ያገኛታለሁኝ። እና ደግሞ ያልተናገርኩት ነገር ቤኪ ከካሜራ ጀርባ አለ ወንድሜ። ክበርልኝ አባቴ፣ አንቺ ዋና ሰው ነሽ እግዚአብሔርን። ባይገርማችሁ ሁሉም ጓደኞቼ ሁላችሁም ምግርም ሰዎች ናችሁ። ያልጠበቅኩት ነገር ደግሞ ብዙ በጣም ብዙ ሰው ቤት ይመጣል ማለት እኔ የሁሉ ሰው እኛ ቤት ግር ይላል ብዬ አስቤ አላውቅም። እመቤቴን በጣም ብዙ ሰው እና ይህን ቪዲዮ ምታያት ከሆነ ሁላችሁንም አመሰግናለሁ። በዚህ አጋጣሚ ጁስ እያመጣችሁ ምናምን የተንከባከባችሁ ቴንኪ በጣም ተው ተው፣ አይመቸኝ እናቴ እንዲሆን አይመቸኝ። ቤኪ ተው፣ ለጨዋታው ድምቀት ነው እንዲያልኩት ተው። እና በቃ ሀይሚን አግኝቼ እስኪ ሰላም ጠፋችሁ ናፈቃችሁ ምናምን እያላችሁ ስለነበረ ማታም ከትላንት ወዲያ ማታ ላይቭ ላይ ገብተን አብረን ጊዜ ነበረን ትላንትና እንደዛው እና አሪፍ ጊዜ ያሳልፈን ነበር። ያው ትንሽ ሰው ነው ያገኘን እና ብዙ ሰው በውስጥ ምናምን በቃ ናፍቀውናል ኑ እያላችሁ ነበር። እሱን ጥያቄ ለመለስ ነው የመጣሁት። ሀይሚ የሚመቻት ከሆነ አገኛታለሁኝ።
ግን አስጫጨለይ ተመናች ኪባት ታያላችሁ። እንደውም ቀይ እና ሀይሚ ጋ ልደውለውን አብራችን ቆዩ። ስልክ ስታ ቤት ቤኪ ሀይሚ ቆንጆ ማነች? ሀይሚ ቆንጆ ማነች? ይኸው አለ ሀይሚ ቆንጆ ቤኪ የምን ትሩ ኮለር ኬተሩ ይላል። አንተ ሀይሚ ቆንጆ ብላን የከፈተችው ጉ እንዴ ነው ትሩ ኮለር የሚወጣው? ሴቭ ባረገው ማለት አሁን በጎግል ልክ ነው። ሀይሚ ቆንጆ ተብላ ሴቭ ተደርጋለች ነው ብዙ ሰው አድርጓታል። አንቺ ምኗ ነው ቆንጆ? እቺ ጠቆኛት ልጅ። ከዛ ቡራው አለ እዛው ከሀይሚ አጠገብ። ቡራው ምን ይሰራል ደግሞ ቡራው? ሀይሚ ቆንጆ አላማረኝም ወገን። ሲማ ነው ሲምቶሽ፣ አትሳቅ ጥርሳም። ሀይሚ ቆንጆ ብለህ ሲባረክ ኧረ እነግርልሃለሁ ያለው ነ ቆይ ትምጣ። እሺ መጭ ፎገርከኝ ነው ይቻው እሷ ሴቭ ያረጋት ብለህ ቆንጆ እሺ፣ እንዲህ ብላ ደግሞ ተው ፋይል አታውጭ። እንደዚህ አይነት ፋይል አይወጣ። ወይዬ ሄሎ፣ ሀይሚ ነሽ? ሀይሚዬ በጣም ነው የምወድሽ። በእናትሽ እንዴት ነሽ? ኧረ ቤኪ አይደለሁም፣ የቤኪ ጓደኛ ነኝ። የቤኪ ጓደኛ እንጂ ሴት ነኝ እንዴ? ምን ሆነሽ አለ ሀይሚ? አዎ እንዴ እንደሽ በናች ዘግታው ነው ብርክ ነው አንተ። አረ ሲግሚ ተይ ይመችሽ፣ እግዚአብሔርን ሲግሚ ዘጋሽብኝ። ብር ነው ኳይም የሌለልባትን ባህሪ እንዴት ሁን። እሺ ትደውል ይሆናል እንጠብቅ። ወይኔ አንቀለቀለኝ። ባወራ ትሻል ነበር። ስልክ ብር ሳይኖር እንዴት ነው የምትሰጠው? ያለው መስሏል። ሀይሚ ቆንጆ ብለህ ሴቭ አድርጋ ትሩ ኮለር ነው ያልክ ሰውዬ፣ እንዴት ነው ብር ያለው የሚመስለው? እንካ አንዱም ስልክን እንካ፣ አልፈልግም። እሺ ምን ላድርግ? እንዴት ብዬ ላወራት? ልበደር። እሺ ደወለች። አሻው ምን ልቀይ? ላዝጋ ትንሽ። ሄሎ አንቺም በሰው ስልክ ዘጊያለሽ ሰው ጆሮ ላይ እንዴት ትዘጊብኛለሽ እኔ ላይ? አንቺ ቤኪ ቤኪ ትላለች እንዴ? ቤኪ ድምፅ እንዲህ ነው እንዴ? ኬት ነው ያመጡሽ? እሺ እሺ እሺ። ኧረ እኔ በእናትሽ የቤኪ የት ነኝ? አንቺ ለሰው ክብር የለሽም ማለት ነው። አታውቂኝም ማለት ነው። ንግሮሽ አያውቅም ስለ እኔ። ያሳዝናል። ኧረ አይደለም ሀይሚ፣ እኔ ከአንቺ እንዲህ አልጠበቅኩም ነበር። ቤኪ ግን ኮል ፕራንክ ጀምረክ አይደለም? ማን ነው ኮል ፕራንክ? አንቺ ልጅ ያምሻል እንዴ? እኔ ያመኝም ምን ያመኛል እንዴ? ኬት ነው ያመጡሽ? ቆይ የቤኪ የትሽ ቅርታ አድርጊልኝና ማለት ነው ምን ልርቀሽሽ? ባላረግልሽስ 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 ይቅርታ። ይህ ድምፄ ማን ነበር? ማን ነው እሱ? ማን ነኝ እኔ? ሀይሚ አንቺ አሮጊት ሆንሽ ልጅ። ማን ነው ጨቅጫቃ ደግሞ?
ከትላንት ወዲያም ጨቅጫቃ ምናምን ዝም አልኩ። አይ ተዘፋፍጠናል። ቆይ የሆነ ማፍረጥ ምናምን ነገር አለብኝ መሰለኝ እንጂ አላፈርጥም። ተይ ስግሚ፣ ተይ ተይ። እኔ ደግሞ ስልኩን የዘጋሽብኝ መስሎኝ ማለት ነው። መጥቼ ልበጠብጦ ነበር ሰፈራችሁ። ኧረ ሀይሚ ቆንጆ ተይ። አሁን ገና ጥሩ ነገር አወራክ። አይ ቆንጆ አይደለሽም እኮ ቤኪ። ሀይሚ ቆንጆ ብሎ ሴቭ አድርጎታል ስልክሽን። ብዬ ቆንጆ መሆንሽን። ኦኬ እኔ ለምንድን ነው ታዲያ ዝም ብሎ የሚታየኝ? ተሳሳትሽ። አሁን ምኑ ይባላል? አየሻ ሎሪ መፍጠን ምኑ ይባላል? ጽቡቅ ምን ሆነሻል? ጠቆኘት ምናምን የሆንሽ ልጅ እንዴት ለእኔ ታየኝ? ጠቆኘት መሆንሽን ነው ያልኩት። አንቺ ያልሽ ማስቀየት ልማድህ ነው። ለምጄዋለሁ። ባይዘ ተጣራኒ ነው የምሰማው። ችግር የለውም እኔ እረዳሃለሁ እኮ። ምን እነዚህ ሆነሽ አንቺ የምትረጅኝ የትኛው እርዳታ ድርጅት ነሽ? ቆይ እንጂኦም በለኝ ምንም በለኝ ችግር የለውም። እሺ አሁን እንደባደብ። ኧረ የት አግኝተኸኝ? ምን ማለት ነው? አብጄ ነው ከአንተ ጋር የምደባደበው። ነገሩ እንዴት ነው? እንዴት ነው? የት ነሽ? ሽሆን የት ነሽ? የት ነሽ? ድምጽ ቢኖረኝ ዘፍ ነው። አሁን ከጓደኛዬ ጋር ሻይ ቡና እያልኩኝ። ሻይ ቡና? አዎ። ሲማ አፍልተሻል? እዚህ ጭራሽ እኔን ትቶ መምጣት ሳትነግሪኝም የመጣሽ አነሰና፣ መጥቼ እንኳን ላገኘ ያላልሽ ልጅ ሻይ ቡና ያላልሽ ልጅ ምንድን ነው የምትፈሪኝ? እኔ ባላለው ባላለው እኔ ደሞ ስልክ ዝግ ነው። እንኳን ምን እንኳን በሌላ ሰው አደውይም። ቴክስት አትልኪም? ቴክስት ይገባል። ቴክስት ይገባል። ቴክስት አትልኪም? እና ቴክስት ቴሌግራም ላይ ጻፍኩኝ አላየሁም። ጎስቶክ ታባ እያ ስታሽቃብት ቴሌግራም ብላ ቴክስት አትልኪም? ማን የመደወል ሞራል ላይ ብትሆኚ ይገባልኛል ሜሴጅ ስደውይ። ማን አልፈልግም። እንደውም ሻይ ቡናውንም ትተሽ ነይ ቶሎ በይ። ሴራ ነው ጋኔ ላትመጪ እንፈልግሻል። ሴትዮ ስሚ፣ ዛሬ ነገር ነገር ብሎኛል። እንዲህ ተሸክሚ የሆነ ቆርቆሮ ላይ ሰቅየሽ ነው የሚሄደው። አመጪም አታስፈራራኝ። አታ ነሽ ሴራ ነው ጋር ቶሎ በይ። ኦኬ ቴንክ ዩ ቴንክ ዩ። በጣም እሺ ቴንክ ዩ። ዋው ዋው። ሀይሚ ቆንጆ ሀይሚ ቆንጆ። ቴንክ ዩ። ስንዴ ቃል ጠብቅሽ ማዘሯ ማዘሯ እና እኔ ደቂቃ ይሄን ያክል አለልህ። እመጣለሁ በቃ ቶሎ እመጣለሁ። እሺ ነይ። እሺ ሀይሚ ቆንጆ እንካ። ሀይሚ ቆንጆ እንካ። እኔ ያደረቀችኝ እቺ አድርቅ ልጅ። እሺ ነገር ፈለገችኝ ከሆኑ ቤካ ይኸው እንዳያችሁት ነው ቤተሰቦች። ርብነ ትላለ እኔ ነኝ ግን ያልኩት እሷ ናት። እሷ ነች ስበል ሀይሚ ቆንጆ ብለ ያልከዋነ ሰኔ ጭቃጭ እኳን ተነ ትለኛለ። እና ቤተሰቦች ሀይሚ እስክትመጣ አብረን እንጠብቃት። አስፈላጊም ከሆነ አልላትም። እሺ አታስቡ፣ አብረን እንጠብቃት። ቤተሰቦች ቁጭ ብዬ ብዬ ማለት ነው ይህንን ቪዲዮ የቀረጽኩት ከ25 ነው ምናምን ደቂቃ በኋላ ነዋ። ቤኪ ይህቺ ልጅ ምን እንደማረጋት አላውቅም። ሻይ ቡና እያልኩ ነው 5 ደቂቃ ሙሉ ያቆየሽ። ትረሳኛለች እኔን። ሀይሚ ቆንጆ ተው፣ አትረሳኝም። ሀይሚ ቆንጆ ተው። ግን ብዙ ደቂቃ አስቆየችን። ግን አሳያቸዋለሁ ምን እንደማረጋት ዛሬ። እንዲህ አዛ ነው ማረጋት። እግዚአብሔርን ታያላችሁ። እኔ ብሩክ አይደለሁም።
እንዲሁም የአለማየሁ ልጅ እንዲሁም እንትን ብሎኛል፣ ጨምራብኛለች። አርፍዳ አውቃ እኮ ነው እንደምጠላ እያወቀች። ዛሬ በቃ ሙሉ ቪዲዮ ጭቅጭቅ ነው የሚሆነው። ታያለች ማ ተቀጠር እባክህ አታቃጠርን። የሰላሳ ደቂቃ አልቆዩም ደግሞ ዝናብ እየዘነበ ነው። በፍቅር አለም ካንቺ ጋራ ስቀርብሽ ደስታ ልጋራ ሙደዴን ከቃል ያጠብቅ አቄን ባፍላታውቂ አንቺ ማፍቀሬን አልተርክም ስሜቴን በቃል ያልሰብክም ምረች ወጊው መውደድን ተረተሽ የሆዴ ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ግልጽ ነው የልብ ዜማ ሳስብሽ ለኩሽ ሻማ ዘይኔ አንተን አስደነግጣለሁ ብዬ እግዚአብሔር እንቆ አንዴ። እሺ ምን ሆነ ገባ በጠረባ ማለት ነው። ያው እኔ ምን ማድረግ ፈልግሽ ነው? እኔማ ማለት ነው አልተሳካልኝም፣ ግን እሺ ምን ልትሆን ነው? እግዚአብሔርን አስፈራራኝ። ምን አደረኩ? ነገር ነው እንዴ? ፈልግኝ አይ ሴትዮ ቀጥ። እሺ እንዴት ነክ? ደህና ነኝ ደህና ነሽ አለው። ቅድሚያ ጥያቄዎች አሉኝ። ሶሪ እሺ፣ ሾርቶች ምናምን ሰከን እንበላ እንዴ ፕሊዝ። ነው እሺ፣ መታሽኝ እኮ አንገትን ተቆኒ። እናሳይ እንዲህ ቆሚ ነይ። ቅድሚያ ሰላም በያቸው ቤተሰቦቻችን። አትልም ሰላም አያቸዋ በያቸው። አናዱኝ ነዋ። ምን አረጌ ከአንቺን ብሶ አናዱኝ ነው አለ። አሁን ሰላም ላለ ዳልበታት። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? አለው እንግዲህ ያው አስፈራርቼሽ ነው የሚመስለው። አለው ምን ሰላም ምን በስርዓት ሰላም ሰላም ቤተሰቦች እንዴት ናችሁ? አስፈራርቶኝ አይደለም፣ ያው እንግዲህ ምንም ማድረግ አልችልም። ትረዱኛላችሁ ብዬ አስባለሁ። ያለሁበት ሁኔታ ትንሽ አደጋ ላይ ነው እና ትንሽ የደህንነት ሁኔታ አስጊ ላይ ነው እና ዛሬ የጠራው ግን እሺ፣ ቆይ ቆይ፣ ለነገሩ አልቸኩልም። ዛሬ የጠራዎች ማለት ነው ቤተሰቦቻችን አንድ ላይ ስሩ ናፈቃችሁን እያሉ ነበር አይደለ? እና አይሚ ተብዩ አይሚ ቆንጆ እንት ልጅ አይሚ በእውነት በጣም ባለ ሁለት አይነት ምንድን ነው አፍንጫ መነጽር ማያዝ ልጅ። እሺ አምጣ፣ እንዴት እንደማያዝ ላሳይ። ግን አይደለም አይሚ ቆንጆ ብሎ ስለወጣል ተናደድክ? ምን ነው ምን አገባ እኮ እኔ ራሱ የገረመኝ እሱ አይደለም። እስቲ ሰሪ አፍንጫሽ ይዛል መነጽር እንዴት እንደማይዝ ሙት ማነክ ይያዚ ተዋወቀን ይያሽ። እንደውም አልሰጠውም ቤተሰብ ያምራል መሰለኝ ዝም ብዬ ሳስ። መታሽኝ አንገቴን እኮ መታሽኝ። ምን ሆነ አልተለኛለች እና ከዛ ደስ ሲል ነያ የሆነ ግቢ እኮ ደስ ይላል። በቃ ቀልቷል ሰይ የምን ጽሬ ነኝ ነሽ? አረ ይስካም ሰጠኝ እኮ እጨዋለሁ። ሰጧት አ ሰጠኝ አይደል? ምን ቤተሰብ ሰጥቶኝ እኮ ወሰደው። ምንድን ነው የምሰጥሽ? መነጽሩ። ባይ ባይ። ወደዛ ዞሬ እና ምን ልል ነበር? አስጠፋሽብኝ። አታወሪኝ እሺ? አትፍሪ። ምንድን ነው እንዲህ እንዲህ የምትይው? አሁን እኔ አንቺን እመጣለሁ። እሺ አሮጊት። እሺ ምንድን ነው የሚያስረፍድሽ? እና ቆይ ወይ አላረፈድኩም። ዝም በይ ቆይ። ቤተሰቦች
እና አገኘ እንገናኝ ምናምን ስላት አላገኘም አለችኝ። ከእሷን ብሶ እዚህ መምጣቷን አልነገረችኝም። አንድ ቅድማ የምጠይቅሽ ለምን ሳትነግሪኝ መጣሽ? አንድ አትመልሽ ቆይ። ሁለት እዚህ ለምን አላገኘሽኝም? ሶስት ለምን አረፈድሽ? ከማን ጋር ነበር ጓደኛ ያልሽው? አንቺ ዋና ሀይሚ ቆንጆ ተው። እሺ እሺ፣ ከአንደኛው ጥያቄ ልጀምር። ለምን ሳትነግሪኝ መጣሽ? ሳልነግሪኝ መጣሁት? ምንም ምክንያት የለኝም፣ ትንሽ ላናድህ ብዬ ነው። ምንድን ነው የምናደደው? እኔ እኮ ሰላም ያገኘሁት። እሱ እንኳን ተው። እሺ ቀጥይ። ሰላምህን አገኘ? እሺ ይሁን። ቀጣይም ሳልነግርህ እሄዳለሁ፣ ችግር የለውም። እሺ ልሄድ አይደል? እሺ ኧረ በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን? ማርያም ይቅርታ። የኑሮዬ ሁኔታ አስጊ ላይ ነው አላልኳችሁም? እሺ ምን ቀጥይ። አንድ እሺ ሁለተኛ ምክንያት የለሽማ። ምንም ቤተሰቦችሽ አለኝ። ሁለተኛው ጥያቄ ምን ነበር ያልከኝ? ረሳሁት። አሁን ነው እንደዚህ ስትገለብጠኝ ጠፋ፣ ቱቦ ውስጥ ገባ። ጥያቄ ምን ነበር ሁለተኛው ጥያቄ? ለምን አልደወልሽልኝም? እሺ ያላገኘሁህ ፈርቼ ነው፣ ሳልነግርህ ስለመጣሁ ትቆጣኛለህ ብዬ ነው። ከዛ ስልክ ዝግ ሲሆን ደግሞ በቃ ድንቅ ይገባል እኮ ቴክስ ደውዬ ባይዘው እራስሽ ደውዬልህ አልገባልህም? ቴክስት እግዚአብሔር አውቀህ ነው አውቀህ። እና ከማን ጋር ነበር ሻይ ቡና? ኦኬ ሻይ ቡና ከማን ጋር ነበር? ከጓደኛ ከሴት ጓደኛ ጋር ነው። እሺ ሌላው ጥያቄ ምን ነበረ? እና ደግሞ ማዘርህን እንዳመማ ታውቃለሁኝ። እና ልመጣ ነበር ትናንት ከሀሰን ጋር፣ ከዛ ግማሽ መንገድ ደረስኩና ሰፈር አካባቢ ስደርስ አልቻልኩም፣ ተመለስኩ ፈርቼ። ምን የሚያስፈራ ነገር አለ? እኔ እንጃ ፈራኝ ብቻ። አረ ደግሞ ምንድነው የተቀባሽው? ምንድን ነው ለቃቂው? መነጽር ስጭኝ። ምን አባሁ ምንድን ነው ምትመስ? ደግሞ እስኪ ዞር። ምን መሰልኩኝ? ምን አይነት አንቺ አሮጊት አይደለሽ እንዴ? እንደ አሮጊት ለብሰሽ አመቼ አንዴ መነጽሬን ሽማግሌ ጭንቅላቴ ላይ መውጣት አቃ። አሁን ራሱ ደርሼ ነው የተመለስኩት፣ ስላልደረስኩብን ማለት ነው። አንገቴን ስበሪኝ ሆነ። እሺ ዙሪ እስቲ ስቀህ ትንሽ። ምንድን ነው የምትመስይው? ምን መሰልኩኝ? ሰው ነዋ። ወይኔ ጉዴ! ለምን እንደ እድሜሽ አትሆኝም? እርሶ ተከብሮ አይኖሩም እንዴ? ምን ለማለት ነው? ምን ማለት ነው? አንቺ ራሱ ምን ለማለት ነው? እንደዚህ ለብሰሽ ምናምን መቼም ቀሚስ አለብሽም። አጠገቢ እንዳቆሚ አይደብርም? እንደ አንዳንዴ አጠገቢ እንዳቆሚ ይዘገኝ። ምን ምን ጽሩ ነው? ስነስርዓት ነው። እሰብረዋለሁ። እስቲ ስበሪ። ወንድ ነሽ? እሰብረዋለሁ። ወንድ ነሽ? ስበሪ። ያ ስበሪ፣ ስበሪ እስቲ እስቲ እውነት ሰብረዋለሁ። እኔም እንድገለብጥሻለሁ። ደ እዚህ በራሴ መነጽር ህግ የለም እንዴ? ቤተሰቦች አይ እንደዚህ ካሜራ ደቅነህ አታዋርደኝ። ስነ ስርዓት ይኖር። እሺ እንከባበር። ሰጨኛ ደግሞ ምንድን ነው የተቀባሽው? ምንድን ነው ይሄ? ምን ተቀባው? ምንድን ነው የሚሸተው? ዝናብ እንዴ? ዝናብ በር። ወይኔ ሃይማኖት፣ እኔ ማናደድ ነው የምትፈልገው? ልሂድልህ? አንቺ እድሜ ልክሽ ያናደርሽኝ አይበቃም? እኔ ምን አርጌ? አረፈርሽ። ዝም ማለት ምን አርጌ? ምን አርጌ? ምን አርጌ ያናደርኩ? አረፈርሽ። አረ ለመማታት አትሞክርሽ። እኔ አልመታሁሽም እኮ። መታሁሽ? ነካሁሽ? ስነ ስርዓት ይኖር። ቤተሰቦች ትንሽ ጥና። ምንድን ነው የምትይኝ? ምን አርገ ነው የምትይኝ? እሺ ምን ምን? እኔ መማታት እኮ ነው። አታናደኝ። እኔ እዚህ ዝናብ እየዘነበብኝ ነው። ተናደጅ። ይዝነበብሽ እንደው ምንድን ነው የምመስዩ ደግሞ? ወይኔ ሃይማኖት፣ ልሂድልህ? ልሂድልህ? እንደ ሄደው የምትፈልገው እሄዳለሁ።
ቤተሰቦችን መንገደኛ ነው ልብሽ እናውቃለው ባላይ ብዙ ሰማለ አይኔ ካላይ ያላምንም ቢንጂኔ ባላይ ቤተሰቦች ዝናብ እየዘነበ ነው እየቀለድኩ ነው እሺ እሺ ጽቡቅ ፈርቼንጂ ቀለድኩ ነው በቃ ቤተሰቦች ረገጠው ዝናብ እንወዳቸዋለን ምን ያስቅሻል አሮጊት ካዘነብሽ ንገረኝ ካልሽማ